Hello, hi, እንዴናችሁ? ዛሬ በደጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ክሬሚ ቺክን ፓስታ ነው። በጣም አሪፍ ምርጥ ሶስ አላችሁ። ምን ምን እንዳለኝ እና ምን ምን እንደሚያስፈልገን እንዴት እንደሚሰራ አብረን እናያለን። እሺ እዚህ ጋር ያሉን ነገሮች ይገልጻለሁ። እዚህ ጋር ክሬም አለኝ፣ እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ኦሪጋኖ አለኝ፣ እዚህ ጋር አንድ ካን ቲማቲም አለኝ የቆርቆሮ፣ እዚህ ጋር ፍሬሽ ዶሮ አለኝ፣ እዚህ ጋር ደግሞ ነጭ ሽንኩርት አለኝ፣ እዚህ ጋር የተቀቀለ ፓስታ አለኝ። የፈልጋችሁ ፓስታ መጠቀም ትችላላችሁ። ወደ አሰራሩ እንሄዳለን። እሺ መጥበሻ ታዘጋጃላችሁ፣ ከዛ ዘይት ትጨምራላችሁ። ኦሊቭ ኦይል የተጠቀምኩትኝ። ምናረጋለን? ሽንኩርታችንን እንጨምራለን። ነጭ ሽንኩርታችንን አብረን እንጠብሳለን። ዶሯችንንም አብረን እንጠብሳለን ለአራት ደቂቃ። አጥንት የለውም ዶሯችን። ይህንን በደንብ አድርገን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸው ዶሮ እየተጠበሰ ነው፣ ገና ይቀረዋል። ምን እንጨምራለን? ቲማቲም እንጨምራለን። የተጠቀምኩት አንድ የቆርቆሮ ቲማቲም ነው። ከዛ ምን እንጨምራለን? ኦሪጋኖ እንጨምራለን። ጨውና ጥቁር ቅመም እንጨምራለን። ይህንን ለአምስት ለስድስት ደቂቃ በደንብ አድርገን እንጠብሰዋለን፣ አብረን እናበስለዋለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሰ እየበሰለ ይኸው እንዴት እንደሚያምር ኦሪጋኖ ራሱ በጣም ደስ ይላል። ምርጥ ሆኗል። ምን እንጨምራለን? ክሬማችን እንጨምራለን። ክሬማችንን እናዋህዳለን። ከዛ ምን እንጨምራለን? ፓማዘን ቺዝ እንጨምራለን ማለት ነው። ቺዛችንን እንጨምራለን። ቺዛችንን አብረን እናዋህዳለን። በደንብ አድርገን እንደዚህ እናዋህዳለን። ዋው እንዴት እንደሚያምር ዋው! በቃ ምርጥ ሆኗል ማለት ነው። ይሄንን እንደዚህ እንጠብሰዋለን፣ አብረን እናዋህዳለን። ከዛ ምን እንጨምራለን? የተቀቀለ ፓስታችንን ደግሞ እንጠብሳለን አብረን ማለት ነው። ለአራት ለአምስት ደቂቃ በደንብ አድርጋችሁ እያዋህዳችሁ ትጠብሱታላችሁ። ከዛ ቀጣው አብረን እናያለን። በቃ ይህንን አብራችሁ ማዋሃድ በቃ ምርጥና አሪፍ ይመጣልናል ማለት ነው። ለአራት ለአምስት ደቂቃ ይህንን ፓስታይን እንደዚህ ድብልቅ እያረኩኝ እየነካው እያማሰልኩ እጠብሰዋለሁ። ከዛ ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ ከላይ ፓስሪን አድርጌበታለሁ። ክሬሚ ቺክን ፓስታ ይሄን ይመስል ነበር። በጣም አሪፍ ምርጥ ሲምፕል፣ ትወዱታላችሁ። ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ለዛሬ የነበረ ስሩ፣ ሞክሩት፣ ተመገቡ። ቻው።